ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ ተፈጥሮ የነበረውን ችግር በተመለከተ በርካታ ኢትዮጵያውያን ሲነጋገሩበት ቆይተዋል። በትናንትናው ዕለት ችግሩ መፈታቱ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን በኩል ተገልጿል። በዚህ ዙሪያ ላይ ዛሬ አስተያየታቸውን እንዲሰጡን እንግዳ ጋብዘናል። እንግዳችን ዲያቆን ማንያዘዋል አበበ ናቸው። ዲያቆን ማንያዘዋል በጀርመንና አካባቢው ሀገረ ስብከት በኔዘርላንድስ ሀገር የቤተ ክህነት ጸሐፊ ናቸው። ከዚህ ቀደም በኤምኤስ ቀርበው አስተያየታቸውን ሰጥተዋል። በጣም እናመሰግናለን ዲያቆን ማንያዘዋል። እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ተፈጥሮ የነበረው ችግር መፈታቱ በጣም ብዙ ወገኖችን ያስደሰተ ጉዳይ ሆኗል። በእርግጥ አንዳንዶቹ ችግሩ እንዴት ተፈታ፣ በምን መልኩ ነው የተጠናቀቀው የሚል ጥያቄ ያነሳሉ። ብዙ ነገሮች ግልጽ እንዳልሆኑም አስተያየቶች ሲሰጡ እንሰማለን። በቅድሚያ እስቲ እርስዎ እንግዲህ ከዚህ ቀደም እርስዎ አትበለኝ ብለኸኝ ነበረ፣ ግን እርስዎ እያልኩ ነው የምቀጥለው። ያው ለሚዲያውም ክብር ሲባል እርስዎም ለሚወክሉት ተቋምም ክብር ሲባል እና በግል ምን ተሰማዎት? በእውነት ከሁሉ አስቀድሞ ፈጣሪ ዓለማት ወጣኔ ኩሉ ገባሬ ኩሉ ፈጻሜ ኩሉ የሆነ እርሱ የዘመናት ባለቤት በደሙ ቤተ ክርስቲያኒቱን የመሰረተ ለመንጋው የሚጨነቅ የሚያስብ የሚራራ አምላክ በአንድም በሌላም መንገድ ጉዳዩ ወደዚህ አቅጣጫ ወደ ተሻለ አቅጣጫ እንዲመጣ ስላደረገ ስለረዳን ስላከናወነልን በእውነቱ ቅድሚያ ፈጣሪን በእጅጉ ማመስገን እፈልጋለሁ፣ እወዳለሁ። ከዛ በመቀጠል በእውነቱ ባለፉት 2 ሳምንታት የሐዘን እንባ ላይ ነበርኩ። ትላንት ደግሞ የደስታ እንባ አልቅሻለሁ። ደስታዬ በእውነቱ ወሰን ገደብ የለውም። ይሄ የሆነው ጉዳዩ እንደው ፈጽሞ መልካም በሆነ ሁኔታ በማያሳስብ ሁኔታ ለመጨረሻ ጊዜ ስለተቋጨ ሳይሆን ቤተ ክርስቲያኒቱ ጠላቷ ጥንተ ጠላቷ ዲያብሎስ ነው። የሰው ጠላት የላትም። እርሱ በሰዎች አድሮ የምዕመናንን ደም ለመጠጣት ምዕመናንን ለመዋጥ ለመሰልቀጥ አፉን ከፍቶ ስለነበር ከጫካው ወጥቶ ስለነበር በእግዚአብሔር ቸርነት የዘንዶ አፍ ስለተዘጋ ወደ ጫካው ስለተመለሰ ባይሞትም በዚህ የተነሳ በእውነቱ እጅግ ደስ ብሎኛል። ደግሜ ደጋግሜ የቅዱሳንን አምላክ የድንግል ማርያምን ልጅ የዓለምን ቤዛ መድኃኔዓለም ኢየሱስ ክርስቶስን አመሰግናለሁ። ደስታዬ እጅግ የላቀ ነው። በጣም ጥሩ። ያው እንግዲህ በርካታ ኢትዮጵያውያንም ተመሳሳይ ስሜት እንዳላቸው እየገለጹ ነው። በተለይ በማህበራዊ ሚዲያ ብዙ የሚሰጡ አስተያየቶች እንከታተላለን። በሌላ በኩል ግን ችግሩ የተፈታበት መንገድ ብዙ ግልጽ አይደለም የሚሉ ሰዎች አሉ። ቀደም ብዬ እንደተናገርኩት ይሄው ምንድነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ያስቀመጠቻቸው ቅድመ ሁኔታዎች ነበሩ። አንደኛው የይቅርታ ጥያቄ ነው። እንዲህ አይነቱ አካሄድ በሌላም ጊዜ እንዳይደገም እነዚህ አባቶች ማለት የተገነጠሉት አባቶች ተጸጽተው መመለሳቸውን የሚያሳይ ነገር በሚዲያ አልቀረበም እና የኢትዮጵያ ኦርቶዶክስ ቤተክርስቲያን መጀመሪያ ላይ ካስቀመጠችው ቅድመ ሁኔታ ወጣ ባለመልኩ ነው ስምምነት የተካሄደው። ምናልባት መረጃው ካለዎት እና ይሄ እንዲህ አይነቱ አካሄድስ ይቅርታ ካልተጠየቀበት ነገ ከነገ ወዲያ ተመሳሳይ ችግር አይፈጠርም? በሌሎቹ እንደዚሁ ችግር ለመፍጠር የሚፈልጉ ኃይሎች ሁሉ በተመሳሳይ መልኩ ከቀጠሉ እንዲህ አይነቱ ነገር አይቆምም የሚል ስጋት ያላቸው ሰዎች አሉ። እንዴት ያዩታል እርስዎ ችግሩ የተፈታበትን መንገድ? እየሰማሁ ነው። በእኔም ሕሊና እያወጣሁት እያወረድኩት ነው ያለሁት። ግን አንድ ነገር መታወቅ አለበት። ችግሩ በምን ምክንያት ነው የተፈጠረው? የችግሩ ስር ምንድን ነው የሚለውን ስናይ ቤተ ክርስቲያኒቱ በጠቅላይ ቤተ ክህነት ደረጃ ልንለው እንችላለን፣ በሲኖዶስ ደረጃ ልንል እንችላለን። ያለበት ደረጃና አቅምን ከአሁን በፊት የነበረውን
ጠባይ፣ ይዘት፣ አቋም አሁን ደግሞ ከተፈጠረው ችግር አንጻር ያለውን ነገር ስናመዛዝን ከዚህ የተሻለ ምን አማራጭ ነበር? ከዚህ የተሻለ ሞትን የሚያስቀር፣ ከዚህ የተሻለ ደም መፋሰስን የሚያስቀር ምን አማራጭ ነበር? ያንን ማየት ነው። አማራጭ ከነበረ አዎ። እንደኔ ግን ቤተ ክርስቲያኒቱ ካሳለፈችው ውጣ ውረድ፣ ካለባት ብዙ ውስብስብ ነገር፣ አሁን በሊቃነ ጳጳሳቱና በቅዱስ ፓትርያርኩ ከተያዘው አቋም አንጻር ትላንት ያሳለፈችውና የሄደችበትን ጉዞ ሳይ ይሄ በራሱ የተአምራት ያህል የገቢረ ተአምራት ያህል በእግዚአብሔር የተሰራ ሆኖ ስለሚሰማኝ ብዙ እዛ ላይ ለምን እንዲሆነ ለምን እንዲህ አልሆነም የሚለው ላይ ብዙ ትኩረት ማድረግ አልፈልግም። እኔ ከዚህ ይበልጥ ትኩረት ማድረግ የምፈልገው ይሄ ችግር ዳግመኛ እንዳይፈጠር ወይም የዚህ አይነት ተያያዥ ችግሮች እንዳይፈጠሩ የዚህ ችግር መሰረታዊ ምክንያቶች ምንድን ናቸው ብሎ በአጭር ታጥቆ ለነገ በማያዳግም ሁኔታ ስር ነቀል አሰራሮች የሚዘረጉበትን መፍትሄዎች የሚቀመጡበት ነገር ላይ ማተኮርን ነው የምሻው። ምክንያቱም ትላንት በሰፊው ያልተናገርነው ዛሬም በተወሰነ መልኩ ብቻ የምገልጸው ለእነኚህ ሰዎች ወደ ደጅ መውጣት የቅዱስ ሲኖዶስ አኗኗርና አደረጃጀት የጠቅላይ ቤተ ክህነት አሰራር በር አልከፈተም ብዬ አላምንም። የራሱ አስተዋጽኦ አለው። ያ ችግር እዚህ የሚያደርስ ነው፣ ይህን እርምጃ የሚያስወስድ ነው ብዬ ባላስብም እነኚህ የወጡት ሰዎች ከዛ ችግር ፈጣሪነት የተለየ ብቃትም ንጽህናም የጥፋቱም ተባባሪ ስላልሆኑ የጥፋቱ ተባባሪም ሆነው የኖሩ ስለሆነ ማለት ነው። ይሄንን ለማድረግ የሞራልን ብቃት ስለሌላቸው የሄዱበትን መንገድ ከድጡ ወደ ማጡ የሚወስድ በመሆኑ እናወግዘዋለን እንጂ ብዙ ሰው በቤተ ክርስቲያን ውስጥ የሚኖረው እኔን ጨምሮ በሐዘን በትካዜ በሰቀቀን መሆኑ መዘንጋት የለበትም። ስለዚህ ከዚህ አንጻር ይሄንን ነገር አሁን የሆነውን ሁኔታ እኔ ብዙ እዛ ላይ መተቸት አለብን ብዬ አላስብም። ዝርዝር ውስጥ መግባት ካስፈለገ ወደፊት የምናያቸው ይሆናል እና በእኔ አገላለጽ አበው ሲናገሩ ከቀዳዳ ይሻላል ጨምዳዳ፣ ከሚሰበር ይሰንጠር ይላሉ። ስለዚህ እኔ አሁን ካላባከን ነው በቀር ለክብርም ለሐሳርም የሚሆን መልካም እድል ያገኘንበት አጋጣሚ ነው ይሄ። ካወቅንበት ከተጠቀምንበት ለክብር የሚሆን ካላወቅንበት ካልተጠቀምንበት ደግሞ ለሐሳር የሚሆን ነው። ይሄንን ስል የረገፉት ንጹሐን ደማቸው የፈሰሰው አካላቸው የጎደለው በጭንቅ በመከራ በሰቀቀን የከረሙት ምዕመናን ጉዳት በህሊናችን ተቀምጦ በእኔ በደል በእኔ ኃጢአት በእኔ ጥፋት ነው የሆነው ብለን እየተጸጸትን የምንኖር ከሆነ እያዘን የምንኖር ከሆነ የንስሐ እንባ የምናነባ ከሆነ ያንን ለመካስ የምንሰራ ከሆነ እምብዛም አሁን ባለው ነገር ላይ እንደው ልዩ ትኩረት ሰጥቶ ይሄንን ሂደት ዘሏል፣ ይሄንን ሂደት አልተከተለም፣ ይሄን መከተል ነበረበት በማለት ላይ ማተኮር ያለብን አይመስለኝም። ከዚህ በፊትም ብዙ ብዙ እንደዚሁ በጥሰት የመጣንበት መንገድ አለ። እሱን ለማስተካከል አሁን እዚህ ጋር ቆመን አሁን ወደዚህ ወደ ሲኖዶስ አንድነት ያልመጡት በሰሜኑ የሀገራችን ክፍል የሚኖሩት ብፁዓን አበው ከተካተቱ በኋላ መሰረታዊ ለውጥ፣ ስር ነቀል ለውጥ፣ ቤተ ክርስቲያኒቷን ወደ ቀደመ ክብሯ የሚመልስ ለውጥ የሚያመጣ አሰራር ላይ ማተኮር የተሻለ ነው የሚል እምነት ስላለኝ ነው። ይሄ ነው የኔ ግንዛቤ።
ምንድን ነው አሁን ከዚህ ሂደት የተማርነው? ማለት ቀደም ብለው እንግዲህ የጠቀሱት ነገር አለ፣ የችግሩ ምንጭ ሌላ ነው፣ አሁንም መሰረታዊ የሆነ ለውጥ ያስፈልጋል ብለዋል ቤተክርስቲያን ውስጥ እና እነዚህ ለውጦች ምንድን ናቸው? ምን ላይ ነው ትኩረት መደረግ ያለበት? የቀኖና የአስተምህሮ ነው? የአስተዳደር ነው? ምንድን ናቸው ችግሮቹ? የችግሩ መሰረት በአጭር ቃል ሐዋርያዊ ትውፊትንና ቀኖና ቤተ ክርስቲያንን አክብሮ ያለመጓዝ ነው። በአጭሩ ቤተ ክርስቲያኒቱ የዶግማ ችግር የለባትም። ቀኖና ቤተ ክርስቲያንንና ሐዋርያዊ ትውፊትን አክብሮ የመጓዝ ግን ችግር ገጥሟታል። ሲኖዶሱ በሲኖዶስ ክብርና ደረጃ ቤተ ክርስቲያኒቱን መምራት አልቻለም። ይሄ የዛሬ አይደለም። እነኚህ ሰዎች ዛሬ ይሄንን አመፅ፣ ይሄንን የክፋት መንገድ፣ ይሄን የሞት መንገድ የመረጡት ትላንት እነ ከሌ ምን ተደርገዋል፣ ትላንት የተደረገውን ሂደት አሁን ለታ ጠቅላይ ሚኒስትሩ ለካቢኔው አባላት ማብራሪያ ሲሰጥ እንደሰማኸው የደርግን አንስቷል። ከሱ በፊት የነበረውን መንግስት አንስቷል። እንደዚህ ችግሮች ነበሩ በቤተ ክህነት ውስጥ ብሏል። እስከ ቅርብ ጊዜ ድረስ አሁን በመንበሩ ላይ እስካሉት እስከ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ድረስ ቤተ ክርስቲያኒቷ ውስጥ የሲኖዶስ አንድነት፣ የሲኖዶስ መናበብና የሊቃነ ጳጳሳት አኗኗር ሁኔታ በሚጠበቀው ደረጃ ባለመሆኑ ቤተ ክርስቲያን ዋጋ ስትከፍል ኖራለች። ብፁዕ ወቅዱስ አቡነ ቴዎፍሎስ የተገደሉት ሲኖዶሱ አንድ መሆን ባለመቻሉ ነው። ብፁዕ ወቅዱስ አቡነ መርቆሪዎስ የተሰደዱት ሲኖዶሱ አንድ መሆን ባለመቻሉ ነው። ብፁዕ ወቅዱስ አቡነ ማትያስ ከተሾሙ ከዛ በፊት በብፁዕ አቡነ ጳውሎስ ዘመነ ፕትርክና ቤተ ክርስቲያኒቱ የጸብ፣ የድብድብ፣ የጭቅጭቅ፣ የውካታ ሆና የኖረችው ሲኖዶሱ አንድ ባለመሆኑ ነው። እናስታውሳለን እኮ የአባቶች ቤት ተሰብሮ አባቶችን እስከ መደብደብ አባቶችን ካሉበት አንጥቶ ቴዎድሮስ አደባባይ ባለው የደህንነት ጽሕፈት ቤት ጫካ ውስጥ ሁሻፕ እስከ ማሰራት የቤተ ክህነቱን ግቢ ሰብረው ገብተው አባቶች ላይ አደጋ ለማድረስ የሰሜን ወሎ ሊቀ ጳጳስ ብፁዕ አቡነ ቄርሎስ ላይ አሁን በአካለ ነፍስ የሚኖሩት እነ ብፁዕ አቡነ ኤጲፋኒዎስ ላይ የተደረገው የቅርብ ጊዜ ትዝታችን ነው። ይሄ ብቻ አይደለም። ብፁዕ ቅዱስ አቡነ ማትያስ በሚመሩበት በዚህ ዘመነ ፕትርክና ብዙ አሳዛኝ ነገሮች አይተናል። ለምሳሌ ያህል አንድ ነገር ላንሳ። በቅርቡ የደም ምድር የሆነችው ሀገረ ሰማዕታት ሻሸመኔ ሕዝብ እንደ ቅጠል ሲረግፍባት፣ አብያተ ክርስቲያናት ሲቃጠሉ፣ የመረረ ችግር ሲፈጠር ፓትርያርኩ በተገኙበት በወቅቱ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ ቤተ ክርስቲያኒቱ ስደት ላይ ነኝ፣ መከራ ላይ ነኝ ብላ መግለጫ ሰጥታ ነበር። ያኔ እኮ የተሰራው ድራማ እናስታውሳለን። የሲኖዶስ አባላት በጤና ችግር በአርምሞ ላይ ያሉትን ብፁዕ ቅዱስ አቡነ መርቆሪዎስን ያላሉትን ብለዋል ብለው ወዴት እንደሚሄዱ በማያውቁበት ሁኔታ ጠቅላይ ሚኒስትር ቢሮ ወስደው ለቤተ ክርስቲያን ስለምሰራው መልካም ስራ እናመሰግንሃለን ብለዋል ተብሎ እኮ ዜና እንዲሰራ አድርገዋል። የሲኖዶስ አባላት ብፁዕ ቅዱስ አቡነ ማትያስን ጎዳን በሚል እኮ ማስቀደሻ እንዲያጡ ሀገረ ስብከታቸውን እስከ መቀማት ድረስ ተሄዷል። እኚህን ቅዱስ አባት በውስጥ አሰራር መፍታት አልቻል ብሎ በአደባባይ እስከ መዝለፍ የደረሱ ሊቃነ ጳጳሳት እኮ ነበሩ። የቅርቡን ደግሞ ላንሳ። እነ ሊቃይላፍ ቀሲስ በላይ
በሱ ይመራ የነበረው ቡድን አሁን የልብስ ማልበስ ስርዓት ተፈጸመላቸው ከተባለው መካከል ነገ ጳጳስ ሆናለሁ ጳጳስ ብቻ አይደለም ፓትርያርክ ሆናለሁ ያሉት ሰዎች ተሰብስበው በህገወጥ መንገድ እነሱ ቤተ ክህነት መስርተናል ሲሉ ሲኖዶሱ ተሰብስቦ ስልጣነ ክህነታቸውን ይዘናል ሽረናል ሲሉ እኮ ዛሬ ተወግዘው የነበሩትና ወደ ሲኖዶሱ የተመለሱት ሶስቱ ብፁዓን አበውና ዛሬ በአካለ ነፍስ የሚገኙት በእውነት በቤተ ክርስቲያን ትምህርት እንከን የሌላቸው የዋህ የነበሩ እንዴት አድርገው አታለውም እዛ ውስጥ ከተዋቸው እንደነበር በዛ ዘመን ይሰቀጥጠኛል። አሁንም እግዚአብሔር እንዲህ ያለውን ነገር እንዳያዩ እንደወሰዳቸው ነው የሚሰማኝ። ትልቅ አክብሮት አለኝ ለብፁዕ አቡነ ሚካኤል። እነሱ ተገኝተው ሲኖዶስ የሻረውን ክህነት የያዘውን ክህነት መልሰናል ብለው ከቤተ ክህነት ውጪ በተራ መስሪያ ቤት ቢሮ ተገኝተው መግለጫ ሲሰጡ እኮ በማግስቱ ሲኖዶሱ ተመልሰው ስብሰባ ሲገቡ ምንም ያላቸው ነገር የለም። ስለዚህ ለክተውታል፣ ሲኖዶሱን መዝነውታል። ጠቅላይ ሚኒስትሩም እንደተናገረው በተለያየ ጊዜ ከመንጫጫት ያለፈ የሚያመጣው ነገር የለም ብለው መዝነውታል። አዎ፣ ወይዘሮ አዳነች አቤቤ መስቀል አደባባይን በተመለከተ የሰራችው ስራ ያደረገችውን ድርጊት ሲኖዶሱ ለአንድ ሰሞን ከተንጫጫ በኋላ በዝምታ እንዴት የውሃ ሽታ እንዲሆን እንደተደረገ አይተውታል። ስለዚህ የትም አይደርስም፣ ምንም አያመጡም ቢንጫጩ በሚል ነበር የተሄደበት፣ እውነቱን ለመናገር ከሆነ። ስለዚህ ይሄንን ከኋላ ያሳለፍነው ታሪክ አስተዋጽኦ አድርጓል። በህይወት ዘመኔ ወይም በቤተ ክርስቲያን በኢትዮጵያ ቤተ ክርስቲያን ታሪክ ሲኖዶስ አንድ የሆነበት፣ ሲኖዶስ ክብሩን የመለሰበት፣ ሲኖዶስ በመንፈስ ቅዱስ የሚመራ መሆኑን ያረጋገጠበት፣ ይሄንን ስል ሁሉንም ማለት አይደለም፣ ቤተ ክርስቲያን ድረሱልኝ አደጋ ላይ ነኝ ብላ በቅዱስ ፓትርያርኩ ጥሪ ስታረግ ወደ ሲኖዶስ ጥሪ ለሲኖዶስ ጥሪ ጆሮአቸውን ሰጥተው ወደ አገር ቤት ያልገቡትን በሲኖዶስ ጉባኤ ላይ ያልተገኙትን ጳጳሳት ረስቼ አይደለም፣ ወይንም ደግሞ ጉዳዩ ከአባይ ማዶና ከአባይ ማዶ አባይን የተሻገረና አባይን ሳይሻገር ያለ የሁለት አካላት ጸብ በማስመሰል ነገሩ ሌላ መልክ እንዲይዝ የሚያደርጉ አንዳንድ አካላት ከሲኖዶስ አባላት እንደነበሩ ሳናውቅ ቀርተን አይደለም። ይህም ሆኖ ግን በጣም እጅግ በሚገርም ሁኔታ አንድ ቃል አንድ ልብ ነበሩ በሚባል ሁኔታ በተለይ ቅዱስ ፓትርያርኩ ብፁዕ የሲኖዶሱ ጸሐፊ፣ ብፁዕ ዋና ስራ አስኪያጁ በእውነት በሐዋርያ ሞገስ ሐዋርያትን መስለው ተናበው ተግባብተው ተፋቅረው አንድ ሆነው ሲኖዶሱን አንድ አድርገው ህዝቡን አንድ ለማድረግ የሄዱበት መንገድ በኢትዮጵያ ቤተክርስቲያን ታሪክ የመጀመሪያውም አስገራሚውም የእግዚአብሔር ታምራት የተገለጸበትም ነው። ስለዚህ ችግሩ በዚህ መልክ ሲንከባለል የመጣና ያለ ስለሆነ ይሄንን ነው መፈታት አለበት የምልህ። ወደኋላ እነኚህን ነገሮች ሁሉ በሚያሽር መልኩ ቀዳዳዎች መደፈን አለባት። አንድ ወንድሜ ባለፈው በጻፈው ጽሑፍ ላይ ባዕድ እጅ ብሎ የአንድ ሊቃውንትን አነጋገር መነሻ አድርጎ ትንታኔ ሰጥቷል። ባዕድ እጅ የማታስገባ ቤተ ክህነት መፍጠር አለብን፣ ባዕድ እጅ የማይገባበት ሲኖዶስ መፍጠር አለብን። ይሄንን ነው ማለት የምፈልገው። ለችግሩ መሰረታዊ ምክንያቶች ስንመጣባቸው የነበሩ ጉዞዎች ናቸው። አሁን በዚህ መድረክ እስቲ ነገ ከአባቶቻችን ጋር በዝግ የምንነጋገርበት ይሆናል በማለት የማላነሳቸው ብዙ ጆሮን ጭው የሚያደርጉ አሳዛኝ የሆኑ ጉዳዮች አሉ። እኔ እሰጋ የነበረው በዚህ መልክ አልነበረም አደጋ ይመጣል ብዬ የማስበው። ልቡ የቆሰለው ያዘነው የተከፋው በቤተ ክርስቲያኑ ጉዳይ እጅግ ሰቀቀን ውስጥ ያለው ህዝበ ክርስቲያን ማዕበል ሆኖ ቤተ ክህነቱንና ሲኖዶሱን ያጥለቀልቀዋል የሚል ስጋት ነበረኝ።
እግዚአብሔር ግን በሌላ መንገድ ትምህርት ሰጠን። አሁንም ካወቅንበት የምዕመናንን የልብ ስብራት የሚመልስ የእውነት አሰራር መኬድ አለበት። ይህንን ስልህ መግለጫው ላይ ሰምተኸዋል። አሁንም ሩጫው ጳጳሳት ለመሾም ነው። አሁንም ሩጫው ሌላ መንገድ ለመከተል ነው። ይሄ ቤተ ክርስቲያኒቱን አያድናት፣ ችግሩን አይፈታው። ይሄ መታወቅ አለበት። ይሄንን ችግር ጳጳሳቱ በነገርኩ ክብር በሚያስመሰግን ሁኔታ ከቅዱስ ፓትርያርኩ ጀምሮ የተጋፈጡት ቢሆንም በዋነኝነት ግን የመለሰው በነፍሱ ተወራርዶ እንደ ዘካርያስ በቤተ መቅደስ ተቀጥቅጦ ሞቶ ካህኑ፣ ምዕመኑ፣ የሰንበት ተማሪው፣ እናቶች፣ እህቶች፣ ህፃናት ናቸው። የእነሱ ደም፣ የእነሱ እንባ፣ የእነሱ መስዋዕትነት ነው የመለሰው። ስለዚህ በመከራ ቀን ብቻ አይደለም ልንጠራቸው የሚገባው፣ ሰብስበናቸው በግብረ ሐዋርያት ላይ በሐዋርያት ስራ ላይ ምን ተንግበር የሚል ምዕመናን ተሰብስበው ምን ሐሳብ እንዲሰጡ እንዲወያዩ የሚያስተዳድራቸውን እንዲመርጡ ቤተ ክርስቲያኒቱ በፍትሐ ነገሥቱም ሳይቀር ያስቀመጠችው ሕጓ ተከብሮ ወደ ሹመት ወደ ምን ከመሮጡ በፊት ሊመከርበት ይገባል። የሊቃውንቱ፣ የካህናቱ፣ የወጣቱ፣ የአዛውንቱ፣ የምዕመናኑ አጠቃላይ የሕዝበ ክርስቲያኑ ድምፅ ሊሰማ ይገባል። ይሄ ነው መንገድ ብዬ የማስበው እኔ። አመሰግናለሁ ዲያቆን መንያዘዋል። ግን አንድ ጥያቄ አለኝ። ሲኖዶሱ አንድ እንዳይሆን ያደረጉት እስከ ዛሬ ድረስ ምክንያቶቹ ምንድን ናቸው? አንድ ሁለት ሶስት ብሎ መጥቀስ ይቻላል? አንድነት አልነበረውም። እንግዲህ አሁን ሰሞኑ ነው ለመጀመሪያ ጊዜ አንድነቱ የታየው ብለዋል። እና ሪሊ የሲኖዶሱ አንድነት እንዳይኖር ውጫዊ ምክንያቶች ናቸው አንድ እንዳይሆን ያደረጉት ወይስ ውስጣዊ ምክንያቶችም አሉ? እንዲሁም መጥቀስ ከተቻለ ሁለቱንም ነው። ሁለቱም ናቸው። ምክንያቶቹን መጥቀስ ይቻላል። ሁለቱም ናቸው። ያልተቆጠበ የውጭ ግፊ አለ። ይሄ ምንም ልናስቀረው የማንችለው ነው። ቤተ ክርስቲያን በሁለት ነገር ነው አገልግሎቷ የሚመሰለው። አንደኛው በረኝነት በጎችን በመጠበቅ፣ ሁለተኛው በመልካም ገበሬነት አዝመራውን እርሻውን በሚመለከት ነው የምትመሰለው። እረኝነቱም ይሁን ገበሬነቱ የካህናት ነው። ከአናጉስጢሱ ጀምሮ እስከ ፓትርያርኩ ያለው ድርሻ ነው። ስለዚህ በተፈጥሮ እንደምናውቀው በጎች ተኩላ እንደሚቀማቸው በወንጌልም ተነግሯል። ተፈጥሯዊም ነው። ተኩላን ማጥፋት አትችልም። በጎቹን እንዳይበላ ግን ማድረግ ትችላለህ ትጉህ እረኛ ከሆን ዝንጀሮን፣ ግመሬን፣ አራዊቱን ማጥፋት አትችልም። ትጉ ገበሬ ከሆንክ ግን አዝመራው እንዳይነካ ማድረግ ትችላለህ። ስለዚህ እኛ ቤተ ክርስቲያናችንን ለማዳን መንጋውን ለመጠበቅ እንደ አባቶቻችን ነቅተን በቅተን ዓለምን ንቀን በመንፈሳዊ ሕይወት አጊጠን አጥር ቅጥር አልሰራንም። በቀኖና ቤተ ክርስቲያንና በሐዋርያቱ ፊት እየተጓዝን አይደለም። የስጋ ሐሳቦች ገብተዋል። እነኚህ ችግሮች እኛ ውስጥ በመታየታቸው የውጭው ኃይል አቅም አግኝቶ እንደፈለገው እንዲያዝ ሆኗል። የውጭው ኃይል እንዳልኩ ነው። ኮሚኒስቱ እግዚአብሔር የለሽም ስለነበረ እግዚአብሔር አለ የሚለውን ነገር እንዲጠፋ ይፈልግ ነበር። ከሱም ቀጥለው የመጡት ስማቸው ኮሚኒስት አይደለም እንጂ ኮሚኒስቶች ናቸው። ስለዚህ ቤተ ክርስቲያኒቱ በዚህ አጣብቂኝ ውስጥ ነበር ያለችው። ይሄ ቅድም እንዳልኩ ብዙውን አሁን ለሚዲያ ፍጆታ መዘርዘሩ ጠቀሜታ ስለሌለው በከባቴ አበሳነት በዝግ አባቶቻችን ጋር ልንነጋገርበት የሚገባ ስለሆነ ዝርዝር ውስጥ አልገባም እንጂ ቅድም እንደጠየከኝ ይሄ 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 ብሎ ማስቀመጥ ይቻላል። በውስጥ ያለውን ችግር ግን የውስጡ ችግር ለውጩ በር ከፍቷል። መጽሐፍ ምን ይላል መሰለ? ለሰይጣን በር አትስጡት፣ አትክፈቱለት። ትንሽ ቀዳዳ ካገኘ ያሰፋዋል ይላል።
እንደዛ ነው እየሆነ ያለው። አንድ መርከብ ትንሽ ቀዳዳ ካለው ውሃ ከገባበት ይሰምጣል አይደለም? መርከቢቱ የኢትዮጵያ ቤተክርስቲያን ቀዳዳ እንዲኖራት ተደርጓል። የእግዚአብሔር ቸርነት ስላልተለያት ነው ያልሰመጠችው። ታምራቱ ከእሷ ጋር ስለሆነ ነው ያልሰመጠችው። በዚህ ደረጃ ነው። በውጭ በኩል ያለው የተለያየ ተልእኮ ነው። ከዚህ በፊት እንደገለጽኩት ሀገሪቱን ለማፍረስ የሀገሪቱ ጠበቃና መሰረት ስለሆነች ጠበቃ ስለሆነች ሃይማኖትን በመጥላት በእሷ ሃይማኖት የማይደሰቱ የሌላ እምነት ተከታይ የሆኑ ከውጭ ያሉ አካላት ቤተ ክርስቲያኒቱን ለመውረስ የሚያደርጉት በተለያየ እምነት በተለይ በቅርብ ጊዜ የምናስታውሰው ይህንኑ ውስጣችን ያለውን ቀዳዳ እንደ መልካም አጋጣሚ ተጠቅመው ቤተ ክርስቲያኒቱ የዶግማ ችግር ያለባት የቀኖና ችግር ያለባት ማለት አልተሰራበትም ነው እንጂ ያልኩት እኔ ቀኖና የላትም አይደለም። ልክ ቀኖና እንደሌላት ቆጥረው ቤተ ክርስቲያኑን ወቅቱ አሁን ነው በማለት ለመውረስ የተንቀሳቀሰው የተሐድሶውን መንጋ ስናይ አራጥቃውን ስናይ ይሄ ሁሉ ከውጭ የነበረ ግፊት ነው። በውስጥ ደግሞ እንዳልኩ ይሄ መደላድል በቃ ምንድን ነው የሚባለው? መደላድሉ የተመቻቸ ነበር ለዛ ሁኔታ። እንደውም አንድ ነገር ልናገር፣ የኢትዮጵያ ቤተ ክርስቲያን እውነተኛ ለመሆኗ ከአባቶቼ ከተማርኩት በላይ ካወቅኩት በላይ ሳትጠፋ በመኖሯ ነው እውነተኛ እንደሆነች የምረዳት። እኔ በውስጥ በውጭ በጠላት ተወራ፣ በውስጥ በውጭ አድሚ፣ ከዳተኛ፣ አስመሳይ ነግሶባት ግን አልጠፋችም። መንፈስ ቅዱስ እንደሚመራት በክርስቶስ እንደተመሰረተች የማረጋግጠው ከትምህርቱ ባሻገር ለእኔ ምስክሬ በወጀብና በማዕበል ውስጥ የራሷ ልጆች የራሷ አባቶች የሾመቻቸው የሸለመቻቸው ጠላት በሆኑበት ዘመን አለመጥፋቷ አለመድከሟ ህልውናዋ በዚህ ደረጃ መቀጠሉ ነው ቤተክርስቲያኒቱ ቤተክርስቲያን እንደሆነች የክርስቶስ እንደሆነች የሚያሳየኝና እነኚህ ናቸው። እንዳልኩ ዝርዝሩን እንግዲህ ነገ መዘጋና የማይከፈትልን ከሆነ ህዝብ እንዲያውቀው ወደ ማድረግ ስለምንመጣ ያንን እንነጋገርበታለን። ቅድሚያ ግን ለአባቶቻችን እድል መስጠት ስላለብን ሌሎችን ዝርዝሮች ከእነሱ ጋር እንነጋገራለን የሚል ተስፋ አለኝ። ጥሩ። ዲያቆን ማናዘዋል፣ አንድ ነገር እታዘብ ነበረ። በዚህ በችግር በተፈጠረበት ወቅት አንዳንድ የክልል መንግስታት አቋም ወስደው ተገንጥለው የወጡትን ወይም አባሳዊ ሩስን ሲደግፉ፣ ለነሱ ተቋማዊ ድጋፍ ሲሰጡ ቆይተዋል። አሁን ደግሞ በሌላ በኩል በፌዴራል መንግስት ደረጃ በአስታራቂነት ገብተው ከሀገር ሽማግሌዎቹ ጋር በመሆን መንግስት ወይም እንግዲህ የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድም በዚሁ የሰላም ሂደት ውስጥ በዋና ተዋናይነት ገብተው የሰላም ስምምነት እንዲመጣ አድርገዋል ማድረጋቸው ተነግሯል። ለዚህም ቤተክርስቲያኗ ከፍተኛ የሆነ ምስጋና አቅርባለች። የአንድ የመንግስት ተቋም ውስጥ ሁለት አይነት ነገሮችን እያየ ነው። በፌዴራል ደረጃ ጠቅላይ ሚኒስትሩ ይህን በማስታረቅ ችግሩ እንዲፈታ ሚና ተጫውተዋል ተብሎ ተመስግነዋል። በሌላ በኩል ደግሞ በሀገር አቀፍ ደረጃ የኦሮሚያ ክልል ደግሞ ምንም መግለጫም ባልሰጠበት ከዚህ በኋላም የተናገረው ነገር የለም። ግን ለረዥም ጊዜ እንግዲህ እንዳየ ነው ላለፉት ሳምንታት ከዛኛው ወገን ቆሞ ድጋፉ ሲሰጥ ነበርና ሁለት የተቃረኑ ነገሮችን አይተናል። እንደ አንድ የመንግስት ተቋም በዚህ በኩል በሽምግልና በዛ በኩል በችግር ፈጣሪነት እንዴት አዩት? ቅድም በመግቢያ ላይ ተናግሬያለሁ፣ አሁን በውይይታችን ማለቴ ነው። ሁለት ነገሮችን እናስታውስ። አንደኛ ባለፈው ጠቅላይ ሚኒስትሩ ለካቢኔ አባላቶቹ ባብራራበት ወቅት የሃይማኖት ተቋማት በሁሉም የሃይማኖት ተቋማት አሉ ያላቸውን ሶስት ችግሮች ዘርዝሮ ነበር። ምክንያቱም እንደ ኦዚያ ለምጽ ግንባር ላይ እንደወጣው አይነት ልንሰውር የማንችለው ስለሆነ እሱን ላስተባብል አልችልም። ስለዚህ በነበረው ሂደት በተለይ ይሄ ታላቁና የተከበረው
የኢትዮጵያ አካል የሆነው ባይተዋር እንደሆነ ባለጊዜዎች የሚያቀነቅኑለት ማህበረሰብ የሚተዳደርበት ክልል አራት መንግስት ኦሮምኛ ተናጋሪው ማህበረሰብ ያለበት ቅድም ባልኩ ስሌት ዓላማዬን አሳካለሁ ብሎ ነበር የሄደው። የሚሞቱ ምዕመናን፣ የሚሰው ህዝበ ክርስቲያን ሲኖዶሱ በዚህ ደረጃ ይቋቋመኛል ብሎ አልገመተም። አይደለም እሱ እኛ አልገመትንም። እኔ አልገመትኩም። የኔ ልንገር፣ እምባዬን አፈስ የነበረው የወጡትን ሰዎች በማሰብ ሳይሆን በዚህ ህዝብ በኩል እነሱን የሚቋቋም አካል አለ ወይ? ማን ነው እሱ? ቤቱን ስለማውቀው ማለት ነው። ለዚህ ነው ተአምር የሆነብኝ። በዛ ሁኔታ ነበር የሄዱት። ሲያዩት እነ ብፁዕ አቡነ ሳቢሮስም እኮ ነግረውናል። እንቀጥላለን ሲሉ ምን ሲሉ በነበረው ንግግር ላይ አይተኸዋል እኮ የተለያዩ አመላካች ነገሮች አሉ። ያ ግን የማያስሄድ ሆነ። ምክንያቱም ህዝቡ ቀፎው እንደተነካ ንብ ነው የተነሳው፣ አይተኸዋል። ለህይወቱ የሚሳሳ አልሆነም። በዚህ የተነሳ ድንጋጤ እንደተፈጠረ ነው የምረዳው። ስለዚህ ያለው አማራጭ ምንድን ነው? ወደ ቀልብ መመለስ ነው። የተነሳው ማዕበል፣ ቤተ ክርስቲያኒቷን ለማስከበር የሚነሳው ማዕበል እጅግ ታላቅ እንደሆነና መንግስትን የሚጠሉ ኃይሎችም በዚህ እድል ከተጠቀሙ መንግስት መንግስትነቱ እንደሚያከትም የገባቸው ይመስለኛል። እልቂት እንደሚሆን ያለ እልቂት እንደሚፈጠር የገባቸው ይመስለኛል። ከዚህ የተነሳ አቅጣጫ መቀየር የተደረገ ሆኖ ነው የሚሰማኝ። ስለዚህ ነው ትላንት በካቢኔው አባላት ላይ የዛን አይነት ንግግር የተናገረው ጠቅላይ ሚኒስትር በመንበረ ፓትርያርክ እና በቤተ መንግስት ደግሞ ከርቆ በኋላ ሌላ ነገር ሲናገር የሰማ ነው። ሁለቱ የሚቃረኑ ነገሮች ናቸው፣ የማይዛመዱ ናቸው። ምክንያቱም እኮ ከቀኖና ውጪ እነሱን ሰብስበን እንድናስገባ ነበር እቅዱ። ተደራደሩ የሚለው ወንድሜ ዳንኤል ክብረት ተልኮበት የነበረው የመከላከያ ሚኒስትሩ፣ የሰላም ሚኒስትሩ፣ የደህንነት ኃላፊ ወደ ቤተ ክህነት መጥተው ያቀርቡት የነበረው ሀሳብ መጀመሪያም የታቀደው ማለት ነው ከሾምን በኋላ ተደራደሩ ይባላል። ልክ የውጭ ሲኖዶስ እንደገባ እኛም ተሰብስበን እንገባለን በሚል ስሌት ነው የተሰራው ነበር። እሱ ግን የማያስሄድ ሆነ። ያሰቡትና የህዝቡ ሁኔታ የእግዚአብሔር አሰራር ከቁጥጥር ውጭ ሆነ። ስለዚህ ሌላ አማራጭ መመልከት ግድ ሆነ። ከዛ በኋላ እንዳየኸው ያንን መንገድ ተከተሉ። ትላንት ቅዱስ ፓትርያርኩን ከፍ ዝቅ የሚያደርገው ወንድሜ ዳንኤል እንደለመደው ዛሬም መጥቶ ያደረገውን አደረገ። ነገም ደግሞ እንደው በዚህ አጋጣሚ ህዝብ እንዲያውቅልኝ የምፈልገው ነገም ደግሞ እንደናንተ አደባባይ ስላልወጣሁ ነው ወይ ታሪካዊ ስራ ነው የሰራሁት ብሎ ይነግረናል። ጠብቁ። እንደዚህ ባሉ ሰዎች ነው የተያዘችው ቤተክርስቲያኒቱ። እሱ እንግዲህ በቤተክርስቲያኒቱ ውስጥ በአባቶች ዘንድ ምን እንደነበረ እናውቃለን። በርቀ ሰላሙ ላይ፣ በእነ አቡነ መርቆሪዎስ ላይ ምን ይሰራ እንደነበር እንተዋወቃለን። እነኚህ ሰዎች ናቸው ዛሬ የጠቅላይ ሚኒስትሩ አማካሪ የሆኑት። ስለዚህ ጠቅላይ ሚኒስትሩ አንዴ ወደ ደጅ አንዴ ወደ ውስጥ የመዋለል ነገር ባይ አይደንቀኝም፣ አማካሪዎቹን ስላየኋቸው ስለማውቃቸው። እና በመሰረቱ ዓላማው እቅዱ ቅድም በነገርኩ መልክ ነበር። ያንን ግን የእግዚአብሔር ኃይል በረታ፣ የእግዚአብሔር ክንድ ተገለጠች። የድንግል ማርያም የአስራት ሀገር ናትና ድንግል ማርያም የንጹሐኑን እንባና ደም ወደ ልጇ አቅርባ አማለደች። በዚህ ጊዜ እነሆ እግዚአብሔር ይሁን ሲል የማይሆን ነገር የለምና ኃያላንን ያሉት ጉልበታቸው ከዳቸው፣ ሸብረክ አሉ። በእውነት ይህንን ልቦና ይህንን በፍርሃትም ይሁን
በማስተዋል ይሄንን ስላደረጉ በእውነት መልካም መንገድ መርጠዋል። በልህ መቀጠል ስለማይበጅ ግን አሁንም ተመልከት፣ ዋናው የነገሩ ጠንሳሽ የክልል አራት ፕሬዝዳንት አልተገኘም፣ የለም፣ መግለጫውም ሲሰጥ የለም፣ ቤተ ክህነትም አልተገኘም። እርግጠኛ ነኝ አሁን ምን እየሰሩ እንደሆነ ነፍሴ ትነግረኛለች። ሌላ ስትራቴጂ፣ ሌላ እቅድ እየነደፉ ነው። ግን አይሆንም፣ እግዚአብሔርን መቅደም አይቻልም፣ እግዚአብሔርን ማሸነፍ አይቻልም። ስለዚህ ባጭሩ አንተ እንደታዘብከው ነው እኔም የታዘብኩት። ይሄ የሆነበት ምክንያት ደግሞ ይሄ ነው ብዬ ነው የማምነው። እንደ የመጨረሻ ጥያቄ ላድርገው። በዚህ አጋጣሚ የዲያቆን ዳንኤል ክብረት፣ አሁን የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ፣ ስማቸው ስለተነሳ በዚህ ጉዳይ ላይ እሳቸው መልስ ካላቸው እና ለመቅረብ ፈቃደኛ ከሆኑ ይዘን እንደምንቀርብ ለመግለጽ እወዳለሁ ለተመልካቾቻችን። ያው የሚዲያ አሰራራችን ስለሆነ ነው። የመጨረሻው ጥያቄ ላድርገው። እንግዲህ አሁን ችግሩ ተፈቷል የተባለበትን ነገር ስናየው ስቲል ከብሔር ፖለቲካ ጋር የተያያዘ ነገር አለው። ይህንኑ አጀንዳ የሚያቀነቅኑ አባቶችን ተመልሰው ወደ ስልጣናቸው እንዲመለሱ ተደርጓል ወይም እንዲመጡ ተደርጓል። አስተሳሰባቸው የተቀየረ አይመስለኝም እና በስምምነቱ ላይም ሞር ለኦሮሚያ ክልል አባቶች በብዛት እንዲሾሙ፣ ኦሮምኛ የሚናገሩ እንዲሾሙ፣ ትምህርቶች በብዛት እንዲሰጡ፣ ቋንቋው እንዲስፋፋ የሚሉ ትንሽ የብሔርተኝነት ዝንባሌ ያላቸው እንትኖች በስምምነት ውስጥ አሉ እና አሁን እንዲህ አይነት ነገሮች መቆሚያቸው የት ጋ ነው? ይሄ ነገር አሁን እንደዚህ ይህ አይነት አሳሰብ ያላቸው ሰዎች አሁንም ወደ አመራር ደረጃ በሚመጡበት ጊዜ ሪሊ ቤተክርስቲያኗን እንደገና አሁንም በብሔርተኝነት ፖለቲካ ልትታመስ ነው ማለት ነው። ይሄው ነገር ሊቀጥል ነው ማለት ነው። በእርግጥ ይሄንን የተቃውሞ የቆሙ ብዙ አባቶች አሉ፣ ይታወቃሉ። እንደ በስም መጥቀስ እንኳን ባልፈልግም እንዲህ አይነቱን አስተሳሰብ እንቃወማለን ያሉ ከአንድ ብሔር ከዛው ብሔር የወጡ ታላላቅ አባቶች የታዩበት ነው። በሌላ በኩል ደግሞ አሁንም ይሄ ብሔር አስተሳሰብ ያላቸው ሰዎች በተለይ ደግሞ እንደነ መምህር ኃይለማርያም የመሳሰሉ ሰዎች በጣም የሚናገሯቸው ነገሮች ሌላውን ማህበረሰብ የሚያስከፉ በጣም ጽንፍ የወጣ የብሔርተኝነት ስሜት ያላቸው በጥላቻ ፖለቲካ ያደጉ ይመስለኛል። ሳሳት እችላለሁ። እንዲህ አይነት ስሜት ያላቸው ሰዎች አሁንም ተመልሶ ወደ ቤተክርስቲያን ሲመጡ የበለጠ ቤተክርስቲያኗን ያምሷታል፣ የበለጠ ቤተክርስቲያኗን በብሔር ፖለቲካ ትታመሳለች የሚል ስጋት ያላቸው ወገኖች አሉና፣ አንዱ ይሄ ስጋት ይታየዎታል ወይ? ሁለት ይህን ስጋት ለመቅረፍ ምን ምን እርምጃዎች መወሰድ አለባቸው ይላሉ። ቅድም ነገርኩ፣ ይሄ ከተጠቀምንበት ለክብር ካልተጠቀምንበት ለሐሳር ነው የአሁኑ ድል። ከዚህ በፊት በሁለት ፓትርያርክ በሁለት ሲኖዶስ ተፈጥሮ የነበረው ችግር ሲፈታ ያመለጠን መልካም እድል አለ። ያኔ እውነተኛ ከምር ከሆሆታ ወጥተን ከምር ስር ነቀል ለውጥ የሚያመጣ ቀጣይነት ያለው አሰራርን ዘርግተን ቢሆን ይሄ አይወለድም ነበር። ያ ወርቃማ እድል አምልጦናል። አሁንም ሁለተኛ እድል ነው ያገኘነው። አሁን ቅድም በቀረበው መግለጫ ላይ እንደነገርኩ ጳጳሳት እንሾማለን፣ እንዲያውም አልፎ ተርፎ ከነኚህ ውስጥም ብቁ የሆነ ካለ እንሾማለን፣ እንዲህ እንዲህ የሚል ነገሮች ሲነበቡ ሰምቻለሁ። እኔ ሰሚ ከተገኘ አያዋጣም። እንደገና እሱ ደግሞ ተግባራዊ ካልሆነ እኮ ዲያቆን ማን ያዘዋል? እንደገና ወደ ግጭት ውስጥ ልንገባ ነው፣ እንደገና መከፋፈል ሊፈጠር ነው። እሱ ነው እኮ ይሄንን ጉዳይ የነሱ ብቻ ካደረጉት የሲኖዶስ ብቻ ነው ብለው አሁንም በአግላይነት ሊቃውንቱን፣ ካህናቱን፣ ህዝበ ክርስቲያኑን በማግለል የሚቀጥሉ ከሆነ ችግሩ ይቀጥላል። ቢታገድም ቢፈቀድም ችግሩ ይቀጥላል። ያ እንዳይሆን ህዝብ ሊመክርበት ይገባል። ዓለም አቀፍ ጉባኤ ሊጠራ ይገባል። ከሊቅ እስከ ደቂቅ የተዋህዶ ልጆች ሊመክሩበት ይገባል። በምን ምክንያት ነው እዚህ የደረስነው? ወደፊትስ እንዴት ነው መጓዝ ያለብን በሚለው ላይ
መቶ ያልሞሉ ሊቃነ ጳጳሳት ብቻ መክረው ቤተ ክርስቲያኒቷን ሊያድኗት አይችሉም። ይሄው ነው አደጋዋ። በሯን መክፈት አለበት። ቤተ ክህነቱ በሩን መክፈት አለበት። የውይይት መድረክ መከፈት አለበት። በእውነት ቅድም ያልኩ እዚህ ሚዲያ ላይ የማልናገረው በነቂስ መታየት አለበት። እንዴ አንድ ነገር ላንሳ። የኢትዮጵያ ቤተ ክርስቲያን የሀገረ ስብከት አደረጃጀት በንጉሠ ነገሥቱ ጊዜ ጠቅላይ ግዛት፣ በደርግ ጊዜ ክፍለ ሀገር ወይም አካባቢያዊ አስተዳደር፣ አሁን ደግሞ ዞን። እስከ መቼ ነው መንግስትን ተከትላ የምትጓዘው? ይሄ እኮ ነው አንዱ ይሄን መዘዝ ያመጣው። መንግስት ሲሰፋ መስፋት፣ መንግስት ሲጠብ መጥበብ። ወንጌልን ለማስፋፋት በሚያስችላት አደረጃጀት፣ የህዝቧን ጥያቄ መመለስ በሚያስችላት አደረጃጀት፣ አገልግሎቷን በብቃት መስጠት በሚችላት አደረጃጀት እንዴ ባንክ፣ ውሃ ልማት፣ ቴሌ እንዴ ኤልፓ፣ በሀገራችን እኮ የመንግስት መዋቅር አይከተሉ። እሱ ብቻ አይደለም፣ ከሃይማኖት ተቋማትን ብናይ የካቶሊክ ቤተክርስቲያን የመንግስት መዋቅር አትከተልም። ለምንድን ነው ቤተክርስቲያን የራሷ የሆነ የሀገረ ስብከት አደረጃጀት የማትፈጥረው? ሁለተኛ ሊቃነ ጳጳሳትን በትውልድ መንደር መመደብ መቆም አለበት። ይሄ ነው በሽታው። በግልጽ እንነጋገር ከተባለ ላቆየው የምፈልገውን ነገር ነው አሁን የምናገረው። ምክንያቱም አላስተዋልነው ካልሆነ በቀር በገሃድ የምናየው ነው። ክልል አንድ እንሂድ። አንድ የሌላ አካባቢ ተወላጅ ሌላ ቋንቋ ተናጋሪ በአምስት ነው በስድስቱም ዞን ውስጥ የለም። እዛውም እንኳን የሰሜኑ ደቡብ፣ የደቡቡ ምስራቅ፣ የምስራቁ ምዕራብ አይመደብም፣ አልተመደበም። አማርኛ ተናጋሪው ጋር እንምጣ። ክልል ሶስት እስቲ አንድ ትግርኛ ተናጋሪ ወይም አንድ ኦሮምኛ ተናጋሪ ወይም በዛ አካባቢ ተወላጅ ያልሆነ ሊቀ ጳጳስ እስቲ እናሳይ። የለም። ጥቂት ያለው ክልል አራት ላይ ነው ስንመጣ፣ ያንዱም ኩርፊያ መነሻ የሆነው ይሄ ነው። ሁሉም በየመንደሩ ነው ያለው፣ እኛ ጋ ግን የለም የሚል ነው። የሄዱበት መንገድ የሚያሳዝን የከፋ በእውነት የጭካኔ ከሃይማኖት የወጣ ነው እንጂ እንዲህ ያሉ እኮ ቁስለቶች እንዳሉ ልንክድ አንችልም። አው ግን እኮ ዲያቆን ማን ያዘዋል? ሰዎች በአካባቢያቸው የሚመደቡት እኔ እንዴ እንደምረዳው አንደኛ ቋንቋውን ስለሚችሉ ከህዝቡ ጋር ለመግባባት፣ ሁለተኛ ማህበረሰቡ የሚያውቃቸውን ሰዎች እንዲከተላቸው ለማድረግ ነው። ለምሳሌ እኔ አማርኛ ችዬ ትግራይ ብሄድና ትግርኛ ማልችል ከሆነ ምንድን ነው እዛ የምሰራው? አንድ አባት ኦሮሚያ ክልል ውስጥ ሲመደብ የግድ ኦሮምኛ ቢችል ከሰው ጋር በቀላሉ ለመግባባት ይጠቅመዋል። እዛ አካባቢ ያለውም ሰው በራሱ ቋንቋ ሲሰማው እሱን ለመከተል ይጠቅማል በሚል ነው ሰዎች በአካባቢያቸው የሚመደቡት እንጂ በዘር የግድ አንድ አካባቢ እዛ ጋር መደብ አለበት በሚል ስሜት ብዙ አላቅም። ግን በዛ ደረጃ ለምንድን ነው የማይታየው? የተሻለ ሰውን ማህበረሰቡን ለመቅረብ ለማስተማር። ግሩም ግሩም ሀሳብ ነው ያነሳኸው። አንድ ሁለት ምሳሌዎች ላንሳ። የእኔ የክህነት አባት በረከታቸውን ያሳድርብኝና በአጸደ ነፍስ ነው ያሉት፣ ብፁዕ አቡነ ኤፍሬም ረጅም ዘመን ያገለግሉት ትግርኛ ተናጋሪ በሆነው በሰሜኑ ክፍል ነው። አንድ ሰው በትግራይ ምድር የአቡነ ኤፍሬምን ያህል ክብር የተሰጠው ሊቀ ጳጳስ ካለ ወጥቶ ይናገር። ከብፁዕ ወቅዱስ አቡነ ጳውሎስ ጋር የትግራይ ካህናት ጸብ ውስጥ ሲገቡ በሽምግልና ሄደው ለማረጋጋት ሶስት ወር እዛ የተቀመጡ ብፁዕ አቡነ ኤፍሬም ናቸው። ህዝባችን የሚጠይቀው ቅድስና ነው። ህዝባችን የሚጠይቀው ሃይማኖት ነው። ህዝባችን የሚጠይቀው ምግባር ነው። ቋንቋ አይደለም ችግሩ። በአይን ጥቅሻ ይገባዋል። ያዛ ችግር የለበትም። የህዝቡ ጥያቄ አይደለም ይሄ። የፖለቲካ ግፊት የወለደው ነው።
ልምጣ ምድረ ጎጃም ዛሬ አራት አምስት ሆኖ ሊሆን ይችላል። በትክክል ቁጥሩን አሁን ማስታወስ አልችልም። አንድ መላ ጎጃም ብፁዕ አቡነ መቃሪዎስ ነበሩ። እኚህ ሰው ግን ትውልዳቸው ከሰሜኑ ክፍል ነው። ዛሬም ድረስ ምድሪቱ ሳር ቅጠሉ መቃሪዎስ መቃሪዎስ ነው የሚለው፣ አሻራቸው አለ ዛሬም ድረስ። እኔ በዚህ ደረጃ ያለኝ እሳቤ በጣም ራቅ ያለ ነው። ከኢትዮጵያም ያልፋል፣ አይደለም አገር ውስጥ ከኢትዮጵያም ያልፋል። ግን ይሄንን ማሰብ አለብን፣ ይሄንን መመልከት አለብን። እንዴ ማን ነው እስቲ እነ አቡነ ጳውስጦስ እንዴ በአርባ ምንጭ ሊቀ ጳጳስ በነበሩ ዘመን ህዝቡ መቼ አጉረምርሞ ያውቃል? አሁን እኮ ነው በመንደር እኮ መመደብ የመጣው። በእኔ እድሜ እኮ ነው። እኔ እኮ ያው ምስክር ነኝ። ከእኔ በፊት እኮ ማን የት እንደነበር ህዝቡ መች ጠይቆ ያውቃል? የህዝብ ጥያቄ የቅድስና ጥያቄ ነው። የህዝብ ጥያቄ የስነ ምግባር ጥያቄ ነው። የሃይማኖት ጥያቄ ነው። ከፍቅረ ነዋይ፣ ከትዕቢት፣ ከሌላ ነገር የጸዳችሁ ሁኑልን። አባት አባት ሽተቱ መንፈሳዊነት እንይባችሁ። ቋንቋ አልተናገራችሁም አላለም። ስብከተ ወንጌል ደግሞ የሚሰበከው ንዛዜ ደግሞ ንስሐ የሚገባው በቀሳውስት ነው። የጳጳሳቱ መደበኛ ስራ መደበኛ አገልግሎት ክህነት እየሰጡ ሰባኪያንን እያሰለጠኑ ማሰማራት ነው። መደበኛ አገልግሎታቸው ቤተክርስቲያን ባርኮ መክፈት ነው። መደበኛ አገልግሎታቸው ታቦት መባረክ ነው። መደበኛ አገልግሎታቸው ሜሮን ማፍላት ነው። አሁን እንዳለው ሰራተኛ መቅጠር፣ ቼክ መፈረም፣ ሰራተኛ ማዛወር፣ ፍርድ ቤት ተከሶ ቀርቦ መሟገት አይደለም። እኔ አሁንም እናገራለሁ። ጠቅላይ ስራ አስኪያጅነት ራሱ በሊቀ ጳጳስ እንዲሆን የተደረገበት መንገድ ጉድጓድ ነው ይዞን የገባው። አሁን ምክንያት ላንሳ። አቡነ ሳቢሮስ ያኮረፉት በምንድን ነው ሲባል ብፁዕ አቡነ ዮሴፍ ሌሎችም አባቶች ሲናገሩ ነበር። በምርጫ ስለወደቁ ነው፣ ጠቅላይ ስራ አስኪያጅ መሆን ስላልቻሉ ነው። ሰምታችሁታል፣ እርግጠኛ ነኝ። ወይም ፋይሉን ወደኋላ ሂዱና ይሁን ምን ስላለበት ነው የተፎካከሩት እነኚህ ሰዎች። ሌላም በዚሁ ምርጫ የወደቁ አባት በሌላ ቋንቋ እዚህ ጉዳይ ላይ ቤንዚል ሲያርከፈክፉ አድፍጠው እንደከረሙ እናውቃለን። ይሄ ቦታ እስካሁን ድረስ 10 ሊቃነ ጳጳሳት ናቸው ጠቅላይ ስራ አስኪያጅ የሆኑት። ከዛ በፊት በሊቃውንት ነው ሲመራ የኖረው። ስለዚህ ይሄንን ነገር ማሰብ አለብን። ይሄንን ማየት አለብን። ይሄንን ካላደረግን አሁን አንተ እንዳልከው የህዝቡ ጥያቄ በእውነት በቋንቋዬ የሚናገር ሰው ይምጣልኝ ነው ወይስ የቅድስና ጥያቄ ነው የሚለው እስቲ ህዝቡ ይጠየቅ። መጀመሪያ ፍትሐ ነገስቱም እኮ የሚለው ህዝብ የመሰከረለት ይሾም ነው የሚለው። ህዝብ ድምፅ የሰጠለት አባት ሊሆነኝ ይገባል ያለው ይመደብለት ነው የሚለው። እሱን ተከትለን እናውቃለን። ይሄ ነው ችግር የፈጠረው። ስለዚህ እኔ አሁንም ለዛ ነው መቆም አለበት፣ ቅድሚያ ከህዝቡ ጋር ውይይት ይደረግ። በመላው ዓለም ባለችው አጥቢያ ቤተክርስቲያን ምንድን ነው ሀዘንህ? ምንድን ነው ቅሬታ? ምን እንዲደረግልህ ነው የምትፈልገው ተብሎ ይጠየቅ። ክርስቶስ እኮ ይህንን ያስተማረን እንዴ። ሰዎች የሰው ልጅ ማን ይሉታል ብሎ እኮ ነው ሐዋርያትን የጠየቀው። እናንተስ ማን ትሉኛላችሁ ነው ያለው አባቶቻችን። እኛን ማን ነው የምትሉን? ይበሉ፣ መድረክ ይክፈቱና እንንገራቸው፣ እንወቃቀስ፣ እንተራረም። ቤተ ክርስቲያኒቱ የጋራችን ናት። ከነሱ በላይ በአሁኑ መከራ ቢሆን ዋጋ የከፈለው በእውነት በሻሸመኔ ምድር የነበረው የዛች የአገረ ሰማዕታት የሻሸመኔ ህዝብ ምስክር ነው፣ ምዕመኑ ነው። ስለዚህ ለተጋድሎ ሲሆን ለመከራ ሲሆን ህዝብን መጥራት፣ ለሌላው ሲሆን ደግሞ ህዝብ ባላማከረ ሁኔታ ውሳኔ መስጠት አግባብነት የለውም። አንድ ነገር አስታወስከኝ። ብፁዕ ቅዱስ አቡነ መርቆሬዎስ ሲባረሩ ከሀገር ሲወጡ የአዲስ አበባ አድባራት ገዳማት አስተዳዳሪዎች ተሰብስበው ነበር።
በጭራሽ መነካት እንደሌለባቸው መሆን እንደሌለበት በአንድ ድምፅ ወሰኑ። የአዲስ አበባ አድባራት ገዳማት አስተዳዳሪዎች በአንድ ድምፅ። ከዛ በኋላ ሲኖዶሱ ግን እንዳልኩ ተከፋፍሎ እገሌ አንተን ፓትርያርክ አደርግሃለሁ እንዲህ ብዙ ጨዋታ ነበር። የመንግስት ተከፋፍሎ እሳቸውን ለስደት አበቃ። ዛሬ በህይወት የለም። አንጋፋው ጋዜጠኛ የኢትዮጵያ ቤተክርስቲያን መጋቢ ምስጢር ወልደ ራፋኤል ፈታሄ በዛን ጊዜ አንድ ነገር ተናገረ። ሃይማኖት ያለች እዚህ ናት አለ። ሃይማኖት ያለች እዚህ ናት። እንደዛ ነው የሆነው የተገላቢጦሽ። ስለዚህ አሁንም ምዕመናን በቤተ ክርስቲያንም ትምህርት አልባሲሁ ለክርስቶስ የክርስቶስ ልብስ ነው የተባሉት። አሁንም በእውነት አሳይተዋል። የቤተ ክርስቲያን እርቃን እንዳይታይ ሸፍነዋል። በደማቸው ከድነዋል። ስለዚህ አሁንም መፍትሄው በዛ ደረጃ መሄድ አይደለም። በዛ ደረጃማ መሄድ ነው መፍትሄው ካልክ እኮ አሁን በክልል አራት ያሉትን ሌላ ቋንቋ ተናጋሪ አባቶች ጠቅላላ አራት ናቸው፣ አምስት አሉ። እነሱን ለቅመን እናውጣና ከዛ በኋላ ልክና አባ ሳቢሮስ የጠየቁትን ጥያቄ እንፈጽም ማለት ነው። ይሄ የት እንደሚያደርሰን አይተነዋል። ስለዚህ አንተ ያሰብከው ነገር በቅንነት ሲታይ ቅን ይመስላል፣ በጎ ይመስላል ላልተረዳው ሰው። ይሄንንም ሀሳብ ደግሞ አውቀው የሚያራምዱ አሉ። እነሱ መርዙን በማር ጠቅልለው አሁን አንተ የተናገርከውን ማር የሆነውን ነገር ሽፋን አድርገው በውስጡ መርዝ ጠቅልለው ነው የሚነግሩ። እኛ ግን ፈልፍለን ስናየው ውስጡ መርዝ አለ። ይህ አይደለም ጥያቄው። እኔ ለብፁዕ አቡነ ሳቢሮስ ከስብሰባ ስንወጣ ያንን ነገር ተናግሬ እበር ላይ ሲያናግሩኝ ያልኳቸው ይሄን ነበር። ብፁዕ አባታችን እርሶ የመቀሌ ሊቀ ጳጳስ ቢሆኑ ምን ነውራለው ነበር ያልኳቸው። አሉ ይመሰክራሉ። ይሄን ነበር ያልኳቸው። ምን ችግር አለው እንዴ? ብዙ አባቶች መጥራት እኮ እንችላለን፣ ጊዜ ስለሚወስድ ነው እንጂ። አቡነ እስጢፋኖስ በጅማ ምድር እንደ አቡነ እስጢፋኖስ የተወደደ የተከበረ ታሪክ የሰራ አባት አለ እንዴ? ሳር ቅጠሉ እኮ እስጢፋኖስ እስጢፋኖስ ነው የሚለው። ለዚህም ነው ያልተበገረው። አይታችሁታል። ሊያስመርቀው ያዘጋጀውን ቤተ ክርስቲያን ያዘጋጀውን ሰንጋ አይደረግም። ሞት እንከፍላለን አባታችን ሳይኖሩ ምን በደሉና ብሎ ነው የተቃወመው። በእርግጥ በእሳቸውም ላይ አሁን የማላነሳው ለዚህ ችግር እንዲጋለጡ የሚያደርግ ክፍተት በሲኖዶሱ ተከናውኗል። መዋሸት የለብንም፣ መደበቅ የለብንም። ይሄ ነው ችግር እያመጣ ያለው። ስለዚህ ሊቃነ ጳጳሳት በትውልድ መንደር መቀመጥ፣ የሀገረ ስብከት አደረጃጀት የመንግስት መዋቅርን የተከተለ መሆን ከችግሮቹ መካከል ሊፈተሹ የሚገባቸው ናቸው ብዬ አምናለሁ። በአሁኑ ጊዜ እኮ እውነት እንነጋገር ከተባለ አሜሪካ እኮ 11 ሀገረ ስብከት 11 ሊቀ ጳጳስ ነው ያላት። በእኔ እይታ በእውኑ ያ ሁሉ ሊቀ ጳጳስ አሜሪካ ምድር ምን ይሰራል? እንነጋገር ከተባለ አሁን መተፋፈር የለም። በቃ ቤተ ክርስቲያኒቱን የማዳን ወይንም ደግሞ በቤተ ክርስቲያን ላይ የመፍረድ ጊዜ ነው። ምዕመናን አውቀውት፣ ህዝብ አውቆት፣ ከዛ በኋላ እነሱም እንደ ልጅ ሰምተውን እንደ ልጅ አዳምጠውን መፍትሄ የሚመጣ ከሆነ እሰየው፣ ካልሆነም ከዚህ በፊት አሁን ለሚሰሙኝ ይሰሙኛል ብዬ አስባለሁ። ለአንድ ብፁዕ አባት ስማቸውን መጥቀስ አልፈልግም፣ አሁን በከፍተኛ ኃላፊነት ካሉት መካከል ነግሬያቸዋለሁ። እናንተ እያስለቀሳችሁን እኛ እያለቀስን የምንሄድበት መንገድ ፍርድ ያመጣል፣ ጩኸታችንን ስሙን ብለን ተናግረናል። እንዴ አሁን የተሾሙት 20 ምናምን ሰዎች ሹመት ተሰጣቸው፣ የልብስ ማልበስ ስነ ስርዓት ተከናወነላቸው የተባሉ መነኮሳት በእውኑ ስርዓተ ምንኩስና ቢከበር ኖሮ የገዳም ስርዓት ቢከበር ኖሮ እንደ መስከረም ውጃ ጋፈው ሰብስበው ይህን ሁሉ መች ይለቁብን ነበር? ላያችን ላይ ከየት ያመጡት ነበር? የገዳም ስርዓት ጠፍቶ መነኮሳት ከገዳም ወጥተው ዓለማውያን በላይ እንዲኖሩ ስለተፈቀደ እኮ የመጣ መዘዝ ነው። አነጋገርም አለብን። ደብቀንማ የትም አንደርስም።
ብዙ ነገር አለው። እንዲያውም በጣም ውስጤን ስለነካኸኝ መናገር ከሚገባኝ በላይ ነው የተናገርኩት። ወደፊት ደግሞ አሁንም እንዳልኩ አባቶቻችን ይስሙን፣ አባቶቻችን ያድምጡን። ከዚህ በፊት በቅርቡ በዚህ 3 ዓመት ውስጥ 7 ደብዳቤ የጻፈ ዓለም አቀፍ ህብረት አለ። 7 ደብዳቤ እኔ ጸሐፊ ነኝ፣ እዛ ላይ ጽፈናል። ደብዳቤ ጉባኤ ተዋህዶ ዘኢትዮጵያ የሚባል ዓለም አቀፍ ጉባኤ ይጠራ፣ ቤተ ክርስቲያኗ እየሄደች ያለበት መንገድ አደጋ ነው ብለን ደጋግመን ጮኸና ፓትርያርኩ መርተውበት ቋሚ ሲኖዶስ ሲደርስ እየታፈነ ምልአተ ጉባኤ ላይ እንኳ ሳይቀርብ ቀርቷል። ይህንን ነው የወለደው። አሁንም ይህን ጩኸት ተጥሶ የአካባቢ ተወላጅ ፈልጎ በመሾም እናልፈዋለን ከተባለ ለጊዜው ይዳፈናል። ነገ ግን የማንወጣው መቀመቅ ውስጥ ይከተናል። ነገ ግን አገሪቱን ወደማትወጣው ነገር ይወስዳታል። አባቶችንም በምድርም በሰማይም የሚያስፈርድ ይሆናል። ጉባኤ ነው መጠራት ያለበት። ለምን ችግሩ ተፈጠረ? እንዴት እንፍታው? በጭራሽ በጭራሽ በሊቃነ ጳጳሳት ብቻ የሚፈታ ችግር የላትም ቤተክርስቲያኒቱ። የአብነት መምህራኑ ሊቃውንቱ ይጠሩ። የብሉዩ፣ የሐዲሱ፣ የዜማው፣ ያቋቋሙ፣ የፍትሐ ነገሥቱ፣ በዘመናዊውም ትምህርት ቢሆን በፖለቲካ ሳይንስ ይሁን በማህበራዊ ኑሮ ይሁን በተፈጥሮ ሀብት ይሁን በፊሎሶፊው ይሁን ሙያ ያላቸው ምሁራን ይምጡ። ይሄ እኮ አዲስ ነገር አይደለም። የግብፅ ቤተክርስቲያን እኮ አደጋዋን ያስወገደችው በእንዲህ ያለ መንገድ ተጉዛ ህዝቧን ሰብስባ መክራ ዘክራ ከአንድ ዓመት በላይ ለሆነ ጊዜ። በካቶሊክ ቤተክርስቲያንም እነሆ በ1962 አካባቢ ይመስለኛል ለ5 ዓመት ከ3 ዓመት በላይ ለፈጀ ጊዜ እጅግ ባላቋረጠና ጥልቅ በሆነ ሁኔታ እራሷን ፈትሻ ነው ከውድቀት ተመልሳ ማንሰራራት የቻለችው። የኢትዮጵያ ቤተክርስቲያን ይህን የማታደርግበት ምን ምክንያት አለ? ፍትሐ ነገሥቱ እኮ የሚለው ከኛ በኋላ የሚመጡ ዘመኑን አይተው ዘመኑን ዋጅተው ህግ ስርዓት ይስሩ፣ ፍትሐ ነገሥቱን ያሻሽሉ ብለው እኮ ፈቅደዋል። እንዴ ለሙግት ብቻ ለጸብ ብቻ ሲሆን እየጠቀስን የምንኖረው እስከ መቼ ነው? የእኔ ሀሳብ ይሄ ነው። አንተ ያነሳው ሀሳብ በጣም ሰፊ ማብራሪያ የሚፈልግ ነው፣ ብዙ ትንታኔ የሚፈልግ ነው። ግን በጨረፍታ ህዝቡ እንዲረዳው አሁን አንተ ያልካት ሀሳብ እነኚህ ክፉ ሀሳብ ያላቸው መርዝ የሚጠቀልሉባት ማር ስለሆነች እንዳንተ በቅንነት ብቻ የሚያዩ ሰዎችን ለማታለል የሚጠቀሙበት ስለሆነ ፈጽሞ ፈጽሞ ይሄ ሀሳብ ህዝቡ ውስጥ እንኳ ገብቶ ከሆነ ማውጣት ነው ያለብን ማውጣት ነው ያለብን። ምክንያቱም ሁለት ነገር አለ። ክርስቶስ ወንጌል በቋንቋ ሁሉ እንዲሰበክ ሲያደርግ በመንፈስ ቅዱስ ገለጠላቸው። አባቶቻችን ከቻሉ በብቃት በንቃት መንፈሳዊ ሆነው መንፈስ ቅዱስ ቋንቋውን እንዲገልጥላቸው ያድርጉ። እሰየው። ይህን እንኳ ማድረግ ካልቻሉ እንዴ ትምህርት ቤት ገብተን አይደለም እንዴ ቋንቋ ተምረን የምንግባባው? በስደት በምንኖርበት ሀገር እዚህ አንተ የሀገሩን ቋንቋ ጥንት አይደል እንዴ የምትኖረው? ለምን ቋንቋውንና ባህሉን ተምረው ለምን አያገለግሉትም? አሉ እኮ አሁን የሌላ አካባቢ ተወላጅ ሆነው ለረጅም ዘመን በዚህ በኦሮሞ ማህበረሰብ ውስጥ በማገልገላቸው ቋንቋውን ከተወለዱበት ቋንቋ በላይ የሚናገሩ ሊቃነ ጳጳሳት እኮ አሉ። ለምን እነሱ አይመደቡ? ባህሉን ያውቁታል፣ ቋንቋውን ያውቁታል። ትላንት እኮ አይተናል። ብፁዕ አቡነ ሳቢሮስ የቋንቋው ጠበቃ ነኝ ያሉት ሰው ኦሮምኛ መልእክት ማስተላለፍ አቅቷቸው በአማርኛ መልእክት ሲያስተላልፉ ስምምነቱን ሲያነቡ ብፁዕ አቡነ ናትናኤል በሌላ የአካባቢው ተወላጅ ሆነው ሳለ እንደ ባይተዋር የተቆጠሩት አቡነ ናትናኤል ግን እንዴት አድርገው አሞናሙነው እንዳቀረቡት አይተናል። ማን ነው በተግባር ለዚህ ህዝብ ቅርብ? ማን ነው በእውነት ለዚህ ህዝብ ሩቅ? አይተናል። ስለዚህ ይሄንን ነገር በደንብ አድርገን በተለይቼ ያነሳሃት ህብረተሰቡ በቋንቋው እንዲሰማ ብፁዕ አቡነ ኤፍሬም ቅድም አንስቼልሃለሁ። መቀሌ ላይ አንድ መነኮስ ችግር ፈጥሮ ተከሶ ቀረበ ይባላል።
ከዛ እንዲህ አርጓል እንዲህ አርጓል እንዲህ አርጓል እያሉ ሲያዋክቧቸው አጽፋቸውን እንትን አድርገው እንዲህ ድፍት ብለው አለቀሰው ይባላል። ከዛ ቅኑ፣ የዋሁ፣ ገሩ፣ ሃይማኖተኛው የትግራይ ካህንና ውይ ጳጳሱን አስለቀስን ብለው ክሱን ጥለው ተበተኑ ይባላል። የእኔ ኃጢአት ነው እንጂ የእኔ በደል ነው እንጂ ይሄን ያደረገው እንዴት መነኮስ በዚህ ኃጢአት ይገኛል ብለው አለቀሱ። ጳጳሱን አስለቀስን ብለው ከሳሾቹ ሄዱ። ከዛ የሚገባውን ቀኖና ሰጥተው መክረው እሳቸው ሰላም አወረዱ። እንዲህ አድርገው የሚያስታርቁ አባቶች እኮ ነበሩ። ምናልባት ይህን ያነሳሁት በቅርበት አባቴ ስለሆኑ ለሰላሳ ዓመት አብሬያቸው ስለኖሩ ይህንን ነው። አሁን ይህን ስነግርህ እኔ ለሶስት ሱባኤ ማለት እችላለሁ ለ21 ዓመት አመድ እንደናፈቃት አህያ አባቶች እግር ስር እየተንከባለልኩ ችግራችንን በውስጥ እንፍታ፣ ቤተ ክርስቲያኒቷን እናድን፣ የመናፍቃን የአላውያን የፖለቲከኞች መቀለጃ አንሁን ብዬ ለምኛለሁ። መኖር ስከለከል ሀገሬ ወጥቼ ደግሞ አሁን ድምፄን እያሰማሁ ነው ያለው። ከዚህ በኋላ በዚሁ ነው የምቀጥለው፣ ምንም አማራጭ ስለሌለኝ። ለምን በውስጥ አትናገርም? ለምን በአደባባይ ትናገራለህ? የሚለኝ ሰው ሊኖር ይችላል። 21 ዓመት ሙሉ 21 ዓመት ሙሉ ሶስት ሱባኤ፣ ይሄንን የሚክድ አባት የለም። እየዞርኩ እግር ላይ እየወደኩ ለምኛለሁ፣ ተናግሬያለሁ። በትምህርት ቤትም አብረን የነበር ዛሬ ወደ 5 ያህል ሊቀ ጳጳስ የሆኑ አባቶች አሉ፣ ያውቁኛል ትምህርት ቤት ምን እናገር እንደነበር። እነሱ ያኔ እንነጋገር የነበረውን ዛሬ እየሰሩ ነው አይደለም? ራሳቸው እነሱ ያውቁታል። ስለዚህ አሁንም መፍትሄው በመንደር መሾም አይደለም። ስምምነቱ ጥሩ ነው። ቅድም እንዳልኩት ደም አስቀርቷል፣ ሞት አስቀርቷል፣ በሀገራችን ያልተፈለገ የፖለቲካ ቀውስ እንዳይመጣ አድርጓል። ፈጣሪን አመሰግናለሁ። አባቶች ድንቅ ስራ ሰርተዋል። መንፈስ ቅዱስ ዋጅቷቸዋል፣ በመንፈስ ቅዱስ አጊጠዋል። አንድ ሆነው አንድ አድርገውናል። እናመሰግናለን። ነገር ግን አሁን ችግሩ አልፏል ተብሎ ምዕመኑን ደሙን የገበረውን ገሸሽ አድርጎ እኛ ብቻ ችግሩን እንፈተዋለን ከተባለ አደጋው ከባድ ነው። ሁለቱ ሲኖዶስ አንድ ሲሆን ጥያቄ አቅርበን ነበር። አሁን ያልኩህን የጳጳሳት ምደባ በአዲስ መልክ ይሁን በጣ ይሁን ለውጦች ይምጡ ብለን ጠይቀን ነበረ። ያኔ አይ አገልግሎታችሁን ጨርሳችኋል፣ እግዚአብሔር ይስጣችሁ፣ እኛ በየራሳችን አሰራር እንፈተዋለን አሉ። የሄዱበት ውጤት ያስገኘው ይህንን ነው። ስለዚህ አሁን በተማጽኖ በልጅነት መንፈስ ለአባቶችም የማቀርበው ለሊቃውንቱም የማቀርበው ለካህናቱም የማቀርበው ለሕዝበ ክርስቲያኑም የማቀርበው ጥሪ ዓለም አቀፍ ጉባኤ ይጠራ። ሱባኤያችንን ስንጨርስ፣ ታላቁን ጾም ስንጨርስ በእንባ በጸሎት እንቆይና በዝግጅት እንቆይና በበዓለ ሀምሳው ዓለም አቀፍ ጉባኤ ይጠራ። ድምፁ ይሰማ፣ የምዕመኑ የሊቃውንቱ የካህናቱ ይሰማ። 20 30 የሆኑ ሊቃውንት አንድ ጽህፈት ቤት ውስጥ አስቀምጦ የሊቃውንት ጉባኤ አለኝ ማለት በኢትዮጵያ ቤተክርስቲያን ላይ መቀለድ ነው። 1000 አባላት ያሉት የሊቃውንት ጉባኤ እንኳ ቢኖር አይመጥናትም። ጓዘ ብዙ ናት፣ ብዙ አዝመራ ያለባት ናት፣ ብዙ ብዙ ስራ የሚጠበቅባት ናት። አፍሪካ ይጠብቃታል፣ ዓለም ይጠብቃታል። እኛ ግን ገና ከቃሊቲ ከዚህ ከአቃቂ ከቡራዩ አላለፍንም። ይሄን ነው የሚያሳየው አሁን። ስለዚህ ወገባችንን ታጥቀን መስራት አለብን። ችግሩ አንተ ባየኸው በቅን መንገድ የታየ አይደለም፣ በፖለቲካ ግፊት የተደረገ ነው። ስለዚህ ከፖለቲካ ግፊት ወጥተን እንደ ሐዋርያት ትውፊት እንደ ሐዋርያት አባቶቻችን አስተምሮና ስርዓት የህዝባችንን ድምፅ ሰምተን የህዝባችንን ልብ ምታዳምጠን ልንሰራ ይገባናል። በእውነቱ በዚህ አጋጣሚ ብፁዕ ቅዱስ ፓትርያርክ አቡነ ማትያስን በዘመናቸው በቤተ ክርስቲያን ታሪክ ተደርጎ የማይታወቀውን ይህንን መከራ በጽናት ከአባቶች ከሲኖዶሱ ጸሐፊ ከጠቅላይ ስራ አስኪያጁ ጋር ተጋፍጠው በደረት ተቋቁመው
መከራውን አሳልፈውልናልና ለሶስቱም አባቶች ታላቅ ክብር አለኝ፣ ታላቅ ምስጋና አለኝ። እሳቸው ከዚህ በፊት አንድ ነገር ተናግረዋል። ይህን የመሰለ አማኝ፣ ይህን የመሰለ ህዝብ፣ ይህን የመሰለ ታዛዥ ይዘን እንዴት ቤተ ክርስቲያኒቷን መቀየር አቃተን የሚል በአንድ መድረክ ላይ ንግግር አድርገዋል። አባታችን በሩ እንዲከፈት ያድርጉ። አባታችን ብፁዓን አበው፣ ሶስታችሁ አባቶች ቅዱስ አባታችንና ብፁዕ ስራ አስኪያጁ፣ ብፁዕ የሲኖዶስ ጸሐፊ፣ በሩ ይከፈት፣ ጉባኤ ይጠራ፣ እንምከርበት፣ ሊቃውንቱ ይተንፍሱ፣ መጽሐፍቱ ይገለጡ። ይሄ ነው መፍትሄው። እሺ፣ በጣም ነው የማመሰግነው ዲያቆን ማን ያዘዋል አበበ በጀርመንና አካባቢው ሀገረ ስብከት በኔዘርላንድ ሀገር የቤተ ክህነት ዋና ጸሐፊ። እውነት ሰፋ ያለ ማብራሪያ ነው የሰጡን፣ ብዙ ትምህርቶችን ቀስመናል። ተመልካቾቻችን እንደዚሁ ትምህርቶችን እንደቀሰሙም ተስፋ አደርጋለሁ። እኔ ብዙ ነገሮችን ነው ዛሬ የተረዳሁትና ያወቅኩት። በእውነት ከልብ ነው የማመሰግነው። በሌላ ጊዜም እንደዚሁ መልሼ እንደማገኘው ተስፋ አደርጋለሁ። የዛሬ ውይይታችን በዚሁ ይጠናቀቃል። አመሰግናለሁ። ክብር ይስጥልኝ። እኔም እጅግ ላቅ ያለ ደስታ ተሰምቶኛል። በእውነት ይሄንን ነገር አባቶቼ ይሰሙታል፣ ሕዝብ ይሰማዋል ብዬ ስለማምን ሀሳቤን ነገ እንዳይጸጽተኝ መናገር ስላለብኝ ነው። ቅድም መናገር ካለብኝ ላይ አንድ የረሳሁት ብፁዕ አቡነ ሰላማ የሚባሉት የወንጌል ገበሬ በዛሬው አጠራር ክልል አራት በሚባለው የተወለዱ ናቸው። ጎንደር ግን ሳር ቅጠሉ ነበር የሰገደላቸው። ጎንደርን ሲያስተዳድሩ ሊቀ ጳጳሱ ነው። እነኚህ ሶስቱን ማያያዝ ስለፈለግኩ ነው። ሁለቱን ጠርቼ ነበር። የአቡነ ሰላማን ስለረሳው ከይቅርታ ጋር። ታላቅ የወንጌል ገበሬ ጎንደርን እንዴት አድርገው በወንጌል እንዳረሱት፣ በርፈ መስቀል እንዳረሱት የሚታወቁ አባት ናቸው። ስለዚህ ይሄንን መንገድ እንከተል የሚል ነው ያለኛ እሳቤና እንትን ስለተሰጠኝ እድል እግዚአብሔር ክብር ይስጥልኝ፣ በረከት ያድልልኝ። በእውነት ለቤተ ክርስቲያን ተጨንቃችሁ ያደረጋችሁት ተጋድሎ ያደረጋችሁት ጥረት ጠቅላላ ከእናንተ ሚዲያ ጀምሮ በዚህ የተረባረበውን ሁሉ እንደ አንድ ታናሽ የቤተ ክርስቲያን አገልጋይ እንደ አንድ ልቡ ተሰብሮ በሐዘን በዚች ቤተ ክርስቲያን ውስጥ እንደሚኖር ሰው ምስጋና የላቅ ያለ ነው። ወደፊትም ወደፊትም ስለ እውነት፣ ስለ አንድነት፣ ስለ ፍቅር እንድትታገሉ ዋጋ እንድትከፍሉ አደራ ማለት እፈልጋለሁ። የቀኖና ጥሰት ነበር የተካሄደው፣ እንደምታውቁ ተደጋግሞ ተብሏል። ቀኖና ማለት መለኪያ መስፈሪያ ማለት ነው፣ ሕግ ማለት ነው፣ ስርዓት ማለት ነው። ይሄ ደግሞ የሚጠብቀው የሚለካው የሚሰፍረው እምነትን፣ ከእምነት በኋላ ፍቅርን፣ አንድነትን፣ ሰላምን እነኚህ እንዳይናጉ የሚጠብቅ ነው። አሁን ቀኖና ስለተጣሰ ነው ፍቅር የገዘገዘው፣ አንድነት የተናጋው፣ ሰላም የጠፋው። ቀኖናን አለማክበር ይህን ሁሉ ይወልዳል። ቀላል ነገር አይደለም። ምክንያቱም በአባቶች በኩል ወጥተው በነበሩት አባቶች ይሄ እኮ የዶግማ ችግር አይደለም የቀኖና ነው ሲሉ ሰምተናል። ቀኖና ማለት ዶግማ፣ ፍቅር፣ ሰላም፣ አንድነት ተከብረው እንዲኖሩ የሚያደርግ አጥር፣ ቅጥር፣ ድንበር ማለት ነው። እሱ ከፈረሰ ሰላም አይኖርም። እሱ ከፈረሰ አንድነት አይኖርም። እሱ ከፈረሰ ፍቅር አይኖርም። እሱ ከፈረሰ ሃይማኖት አይኖርም። ይሄ መታወቅ አለበት። ክብር ይስጥልኝ በድጋሚ በጣም አመሰግናለሁ። ውድ ተመልካቾቻችን በወቅታዊው የኢትዮጵያ ኦርቶዶክስ ቤተክርስቲያን ዙሪያ ያደረግነውን ውይይት በዚሁ እናጠናቅቃለን። በሌሎች ዝግጅቶችም እንደዚሁ መልሰን እንደምናገኛችሁ ተስፋ እናደርጋለን። ሌሎች እንግዶችንም በተመሳሳይ መልኩ እንደምናቀርብ ከወዲሁ ለመግለጽ እንፈልጋለን። በውይይቱ የተሳተፉትን ዲያቆን ማን ያዘዋል አበበን ከልብ እናመሰግናለን። መልካም ጊዜ እንመኝላቸዋለን። ሰላም።